Hi, Dina to Danana today, and you with them Danani Xagaram Meskin. Yes, I'm with Mato semi final with the Rago, America Utah, Athing Mu, and now Ethiopia Utah, 2Habitam, Alemu, Takatatlo Gabtawal, but I'm Miger Murjano, Zanabalon Urodut, Ethiopia Tintas Falat, America, and that's እና የ800 ሜትር ሰሚ ፋይናል ተደርጓል ጥሩ ውጤት አምጥተዋል ጥሩ ገብተዋል ሰዓታቸውም በጣም አሪፍ ነው የመጨረሻ ፋይናል ደግሞ ነገ ከነገ ወዲያ ይደረጋል ተብሎ ይጠበቃል ኢትዮጵያ በሴቶች የመጀመሪያው ሀሴት ናት ስትወዳደር በ800 ሜትር በወንዶች የሆነ ጊዜ ላይ አንድ ሯጭ ተወዳድሮ ነበረ ግን በሴቶች እጅግ በጣም ጎበዝ ናት ትሮት በጣም ደስ ትላለች ኮንፊደንስ አላት ስለዚህ ጥሩ ውጤት እናመጣለን ብዬ ተስፋ አደርጋለሁ እግዚአብሔር ፈቅዶ ኦሎምፒክ ላይ ጎልድ ልናገኝ እንችላለን በጸሎታችሁ አስቧት ጎበዝ ልጅ ትመስላለች ሪከርድም ሊሰበር ይችላል አይታወቅም የአሜሪካዊቷም አቱን ሙ እሷን በጣም ጎበዝ ናት ሚሆነውን አብረን የምናየው ይሆናል መልካም እድል ለሁለቱ ሰላም ሁኑ ባባይ